ረዳዊት መጽሐፍ 125 አምስተኛው ምዕራፍ ላይ እናወጣለን ከዛ በፊት ግን መዝሙር 46 ቁጥር አንድን ን አንድ ሰው እንዲያነብልኝ አምላካችን መጣጊያችንና አምላካችን እስቲ ከኔ ጋር አምላካችን ብሎ አምላካችን ባገኘን በታላቅ መከራ ረዳታችን ነው ስለዚህ ምድር ብትነዋወጥ ተራሮችም ወደ ባህር ልብ ቢወሰዱ አንፈራም ምን አንልም አንፈራ እስቲ ከኔ ጋር አንፈራም በሉ አንፈራ ድገሙና አንፈራም በሉ አንፈራ ክብር ለእግዚአብሔር ይሆን አምላካችን መጠጊያችንና ኃይላችን ባገኘን በታላቅ መከራ ረዳታችን የቆሬ ልጆች መዝሙር ነው መዝሙሩን ካነበባችሁት የቆሬ ልጆች ይህን ዝማሬ ሲዘምሩ መቼም በማያስፈራ ሁኔታ ውስጥ ሆኖ ሰው አልፈራም አይልም። ለመፍራት የሆነ የሚያስፈራ ሁኔታ ውስጥ መግባት አለብ እነ የቆሬ ልጆች በምን አይነት የሚያስፈራ ሁኔታ ውስጥ እንዳሉ መጽሐፍ ቅዱሳችን በደንብ አጥልቀን ብናጠና እንደርስበታል ግን ዋናው ነገር የቆሬ ልጆች እያሉት ያለው ምንድን ነው ምክንያቱም የሆነ መከራ አግኝቷቸዋል ምንድን ያሉት ባገኘን በታላቅ ምን መከራ መከራ አግኝቷቸዋል የሚያስፈራ ሁኔታ ውስጥ ነው ያሉት የሚያሰጋ አይነት ሁኔታ ውስጥ ነው ያሉት በዚህ አይነት ሲዌሽን ውስጥ ሆነው በዚህ አይነት ሁኔታ ውስጥ ሆነው አንድ ዝማሬ ግን ይዘምራሉ ምን የሚል አምላካችን አሜን አተገባችሁ ያለውን ሰው አንተ አምላክ አለ በሉት ወዳጆቼ በመጀመሪያ ደረጃ መናገር መፈልገው ነገር እናንተ ምንም አይነት ሁኔታ ውስጥ ገብታችሁ ብታልፉ በምንም አይነት ሁኔታ ውስጥ አንድ ነገር ሁልጊዜ አስታውሱ አምላክ አላችሁ አምላካችሁ ደግሞ ሚያስጠጋ አምላክ ስለሆነ ነው መጠጊያችን የተባለ ኃይላ ያለው አምላክ ስለሆነ ነው ኃይላችን የተባለው መርዳት ስለሚችል መሰለኝ ረዳታችን ያሉት ስለዚህ አምላካለኝ ብቻ ሳይሆን አምላኬ ምጠጋበት ነው ለዚህ ነው መዝሙር ወደ ዳዊት ምዕራፍ 91 ቁጥር 1 ላይ ሲናገር በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያራ በልዑል ምን የሚኖር ምን ማለት መሰላችሁ በአጭሩ ልዑልን ተጠግቶ የሚኖር ይሄ ልዑል መጠጊያ ነው መጽሐፍ እንደሚል ጻድቅ ወደ እርሱ ሮጦ ከፍ ከፍ ይላል የምንሮጥበት አምላክ አለ የምንጠጋው አምላክ አለ ይላችሁ በምናልፍበት በየተኛውም ፈተናና መከራ ችግር በምድር ላይ እስካለን ድረስ በሰዎች ላይ የደረሰው ይደርስብናል ሰዎች ባለፉበት መንገድ እናልፋለን አያችሁ እኛ እንደዚህ ብር ብለን በአየር ምን ሰዎች አይደለንም ሰዎች እንደሚኖሩ ነው የምንኖረው በዚህ ምድር እስካለን ድረስ መከራ አለ ችግር አለ ፈተና አለ እሳት አለ ውሃ አለ ሚያሰጠም ነገር አለ ሚበላ ነገር አለ የሚውጥ ነገር አለ ደሞ ከምንም በላይ ደግሞ ጠላት አለብን ጠላታል ሰላማችንን የማይወድ ደስታችንን የማይወድ ስኬታችንን የማይወድ ጠላታል በዚህ ሁሉ ውስጥ ግን ስታልፉ እንደ ቆሬ ልጆች አንድ ነገር እመኑ አምላካለን የምንጠጋው እስቲ ከነጋ ጮክ በሉና የምጠጋው አምላክ አለ በሉ ከነጋ ጮክ በሉ ወደ እርሱ ሮጥ አለው በሉ አሜን ነው አዎ ሮጬ የማመልጥበት ዳዊት የማመለጫ አለቴ ያለው የምደበቅበት አብርሃም እኔ ላአንተ ጋሻ ነኝ እኔ ልሻዳይ ነኝ ያለው መጠጊያ የምጠጋው የምሸሸግበት የማመልጥበት ሮጬ ወደሱ ከፍ ከፍ እምልበት አምላክ ዛሬ በዚህ ማታ ይህን ልነግራችሁ ፈልጋለሁ ወዳጆቼ ወይ ሰው ላይኖራችሁ ይችላል በቂ ገንዘብ ላይኖራችሁ ይችላል ድንገት ይሄ ነገር ቢኖረኝ ይሄኛው ሁኔታ አልፈዋለው የምትሉት የሆኑ ምዘረዝሯቸው ነገሮች አሁን በዚህ ሰዓት በእጃችሁም በኪሳችሁም ላይኖር ይችላል አንድ ነገር ግን እርግጠኛ ሆኜ የሚያስጠጋችሁ የሚያስጠጋችው የማምለጫ አለት የሆነ ለአብርሃም ጋሻ የተባለ እርሱ እግዚአብሔር እርሱ አምላካችሁ እርሱ ከእናንተ ጋር አለ ጮክ በሉና አሜን በሉ ለዚህ ነው የኮሬ ልጆች ቀጥሎ ሲናገሩ ስለዚህ ያሉ ምድር ብትነዋወጥ ተራሮች ወደ ባህር ቢወሰዱ ምን አንልም ለምን ነው ማንፈራው ተራራ ወደ ባህር ሲሄድ ምድር ስትንዋወጥ እኮ ሰላም ቀጥሎ ሰላም አይደለም የሚሆነው ቀጥሎ እኮ ደህንነት አይደለም የሚሆነው ደህንነት የሚያሳጣ ሁኔታ ነው የሚፈጠረው ነገር ግን አሉ እኛ ምን አለን አምላክ አለን እኛ ምን አለን የምንጠጋበት አምላክ አለ ሮጠን የምናመልጥበት የማመለጫ አለት አለ ዳዊት እንደዚህ አለ በሞት ጥላ መካከል እንኳን ብሄድ አለ ሞት ባለበት ሸለቆ ማለት ነው ሞት ባለበት ሞት ሞት ባለበት ሸለቆ ውስጥ ሞት ባጠላበት ሁኔታ ውስጥ ብሄድ እንኳን አለ ዳዊት አንተ ከኔ ጋር ከሆንካ አለ ክፉን ሁልጊዜ አንድ ነገር ራሳችሁን አሳምኑት እኔ አምላክ አለኝ አዎ ገንዘብ የለኝ አይደል አምላክ ግን አለኝ ወዳጅ ግን አለኝ ያውም ደግሞ ከወዳጅ የሚጠጋጋ ሌላ ወዳጅ አለኝ የማመልጥበት የማምለጫ አለት አለኝ የምሸሸግበት ጋሻ አለኝ እግዚአብሔር መጠገዬ ነው እግዚአብሔር ምን ነው መጠጊያዬ ነው አማራ ነገር ሲምፕል ነገር እንደሆነ ይገባኛል ግን በህይወታችሁ ላይ ፕራክቲካል ስታረጉት ግን ሁኔታ ውስጥ ገቡት ግን ይሄንን ቃል ኮንፌስ መታረጉት ከሆነ ይሄንን ቃል የምታምኑት ከሆነ ወዳጆቼ በዛ ሁኔታ ውስጥ ጠልቃችሁ አትቀሩም እግዚአብሔር ያስመልጣችኋል መዝሙር 125 ምን ይላል መሰላችሁ በእግዚአብሔር የታመኑ እንደማይታወቅ ለዘላለም እንደሚኖር እንደ ጽዮን ምን ናቸው እንደ ምን እስቲ ከእኔ ጋር እንደ ተራራ ብሎ ድገሙ እንደ ተራራ በእግዚአብሔር የታመኑ ሰዎች እንደ ምን እንደሚስላቸው ታውቃላችሁ በእግዚአብሔር የታመኑ ሰዎች እንደ ተራራ ናቸው አለ የጽዮን ተራራ ማለት ባይ ትልቅ ተራራ እጅግ ሂውጅ ተራራ እግዚአብሔርን የሚያምኑ ሰዎች ባሉበት ሁኔታ ሁኔታው አለ ችግሩ አለ ቪዝብል ነው ይታያል ያስፈራል ለደህንነት አስጊ ነው ነገር ግን በእግዚአብሔር የታመኑ ሰዎች ግን በዛ ሁኔታ ውስጥ እንደ ተራራ ናቸው ምን ማለት መሰለ በምንም አይነት ሁኔታ አታነቃንቃቸው ችግር አለ አያነቃንቃቸው ታቃላቸው ትውልድ ይመጣል ትውልድ ይሄዳል ትውልድ ይመጣል ትውልድ ይሄዳል ምን ፀንቶ ይኖራል ካልከኝ ከዘመን ዘመን ተራራ በምንም ዞር አያደረጉትም ተራራ ነው እግዚአብሔርን የታመኑ ሰዎች አምላክ አለኝ መጠጊያ አለኝ ማምነው አለ መሸሸጊ አለኝ እሚሉ ሰዎች መጽሐፍ በምን እንደሚመስላቸው ታውቃላችሁ? እንደ ተራራ ማለት የመጣው ሁኔታ ይዟቸው አይሄድም እንደ ተራራ ጸንተው ይቆማሉ ሁኔታው ያልፋል እነሱ አሉ ችግሩ ያልፋል እነሱ አሉ እሚያጣፋቸው የሚፈልገው ያልፋል እነሱ ግን አሉ መጽሐፍ ሲናገር እንደዚህ ያለ በእግዚአብሔር የታመኑ እንደማይታወቅ ታቃላቸው አረ ተራራ ምንም ነገር ሲመጣ ተራራ ተራራ ነው ጎላል ብሎ ነው የሚቀመጠው ተራራ አይታቸዋል እሳት ቢነሳ ተራራ አትክልቶች አርጎ ሳሩን ሁሉ አርጎ ተራራው ምን ያረጋዋል ምንም እንዲህ ብሎ ይቆማል ተራራው ጎርፍ ቢመጣ ተራራ ምን ይሆናል አንተ ስንቱን ነገር ተራርጎ ሲወድ ተራራው ምን ያረጋዋል ምንም አልፎ ተይዳለ ተራራ ያለመታወክ ምሳሌ ነው ተራራ ያለመንቀሳቀስ ምሳሌ ነው ተራራ ጸንቶ የመኖር ምሳሌ ነው እግዚአብሔርን የታመኑ ሰዎች እንደ ተራራ አርጎ ይመስላቸዋል እንደ ተራራ ናቸው ጸንተው ነው የሚቆሙት የሚመጣው ነገር አይወስዳቸውም ደግሞም አይታወጉም አለ ቀረመምዬ አምላክ አላችሁ መጠጊያ አላችሁ የምታመልጡበት አለት አለ በምንም አይነት ሁኔታው ስትሆኑ መጠግ ያላችሁ ሀይላችሁ ነው እሱ ብዬ የሚነግራችሁ እንደ ተራራ ጸንታችሁ እንድትኖሩ ስለፈለግኩ ነው ነገ ምንም ነገር ሲመጣ ዋይ ዋይ አትበሉ ብዙ ሰው እንደ አምቡላንስ ነው ሁሌ ዋይ ዋይ ነው ዋይ ዋይ ከሰፈር ሰፈር ከቤት ቤት ችግሬ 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 ብሎ በእግዚአብሔር ላይ የማይታመን በእግዚአብሔር የታመኑ ለዘላለም እንደሚኖር እንደማይታወክ ደስ ይሆን ወዳጆች አምላካችሁ መጠቀያችሁ ነው የዚህ ማታ መልእክቴ በጣም አጭርና ገልጸ ነው አምላካችሁን እመኑት አምላካችሁን እመኑት ሁኔታው መጥቷል አይደል ለያጣፋችሁ የሚፈልጉ ሁኔታ መጥቷል አይደል ታውትና ሁኔታውን አምላካችሁን እመኑ እቼ ነገራችሁ ልጨርስ ሲራግ ሚሳቀና አብደናጎብ ንጉስ ምስል አልሰግድም ስላሉ የላሰራው ምስል እሳቱን የሚያነደውን እሳት ሰባት ጥፍ አርጎ ከእጄ የሚያስጥላችሁ ምንም ነገር የለም ወድቃችሁ ብትሰግዱ ይሻላል ብሎ ሲራቅ ሚሳቅ ጎብን ሲያስጠነቀቃቸው እነኚ ሰዎች አምላካቸውን የሚያቆናቸውና በሳፊት ፊት ቆሞ ፈለፊታቸው እኮ ሰባት ሳት ይነዳል ምን ዳታቃላችሁ አምላካችን ከዚህ ከሚነደው ሳት ያድነናል ኮንፊደንሳቸው የንጉሱ አዋጅ ምንም ሊያንቀሳቀሳቸው ሽር ጉዳ አላሉ ማንታ ምን መሰለ ንጉስ ይወል ተረጋጋ ቆይ አንድ ጊዜ ላስረዳ የለም እንደው ምን እንዳሉ ታቃላቹ አትነዝንዘን አይነት መልስ ሲነግሩት በዚህ ጉዳይ እንመልስል ዘንድ ደግማ ጠይቀን አስፈላጊያችን አይደለም አጭርና ግልጽ እንደማይታወክ እንደ ጽዮን ተራራ ማንን ያመኑ እግዚአብሔርን ያመኑ እሳት ከፈለፊት ቆሞ አረኔ ንጉስ ነኝ ከእጅ የሚያስጠላችሁ ምንም ነገር የለም ትገባላችሁ አለ አምላካችን አይተውት እኮ ያቁም አንተ አይተውት አምላካችን የሚሉትን እኮ መጥቶ አይዟችሁ አለው ምናምን እኳ አላላቸው እንደናንተ እኮ እንደዚህ እንኳን ለመሰበክ እኮ ድል የላቸው የሰው አገር ግዞት ውስጥ ነው ያሉት አምላካችን ያድነና ዳንኤልም እኮ እንደዚህ ነው ዳንኤል መጻ ምዕራፍ ስድስት ላይ ደጋግሞ ወደ አምላኩ ሲጸልይ በአምላኩ ጌዝ ያዙትና የተራቧን በሰዎች ጉድጓዱ ሲከቱት ሰው አይልም አድኑኝ አይልም በጥበብ እንለፉ አይልም ትገባለ ሶስት ጊዜ ከዚህ በኋላ ለአንድ ወር እንዳጸልይ እናንተ ቢሆን እኮ በቃ ነገር በጥበብ እናድርገው አንድ ወር ነው ይቻላል ወር ላይ ጸሎት እንቀጠላለን አሁን መስ ምን ዳንኤል እንደ ወትሮ ይላል አዋጅ ከታወጀ በኋላ የተራቧን በሰዎች ጉድጓድ ዳንኤል አዋጅ በወጣው በነጋታው እንደ ወትሮ ወደ ምስራቅ መስኮቱን ከፍቶ ጸሎቱን ቀጠለ ወደ አምላኩ ደግሞ ምነሱ አውቀዋል በአምላኩ ኬዝ ነው እንጂ ዳንኤልን በምንም ነገር አናገኙ ዳንኤል ደግሞ በአምላኩ ጉዳይ ከመጣበት አምላኩን የሚያምን ነው አንበሳ ጉድጓድ ውስጥ ከተዋለ እንጂ ወደ ኋላ ወሰዱና አንተ የተራቡ አንበሶች ጉድጓድ ውስጥ አሉት እኮ ነው የሚለው መጽሐፍ በቃ ሰውዬ ዋይ ዋይ ሲላታዩ አንድ ጊዜ እናውራ ንጉስ እንደው ምረት አርገኝ ንጉስ ነው ለዳንኤል የጨነቀው እንጂ ዳንኤል ተጨነቀ ያለው እንዴ ንጉሱ ነው እንቅልፍ ያጣው እንጂ ዳንኤል ቆሞ አደረቀው አይደለም ታኝቶ አደረ ጠዋት ስራ አለበት ብለልተለ ጧት ስራ አለበት ስለዚህ ለት አንበሳ ፍለፊት ተተኛለ አዎ አምላካቸውን ያመኑ ሰዎች አንበሳ ፍለፊት ይተኛሉ እሳት ፊት አምላክ ይተላል አዎ አምላክ እንዳላች ለዚህ ነው አምላኩን የሚያውቁ ህዝብ ይላል ይበረታሉ ይላል አምላካቸውን የሚያውቁ ከሆነ ምን ይላሉ ይበረታሉ ወዳጆቼ እናንተ ዝም ብሎ አይነት ሰዎች አይደላችሁ አይደላችሁ እናንተ አምላክ አላችሁ እስቲ ከኔ ጋር ጮክ ለመጨረሻ ጊዜ እኔ አምላክ አለኝ ብሎ አምላኬ ደግሞ መጠጊያዬ ነው እኔ አምላክ አለኝ አምላኬ ደግሞ መደገፊያዬ ነው እኔ አምላክ አለኝ አምላኬ ደግሞ ማምለጫዬ ነው ሁልጊዜ እሱን አምነዋለሁ አሜን ትላላችሁ ወይ ስም እንዳላችሁት እንደዛ ይሁንላችሁ እንዳላችሁት እንደዛ ይሁንላችሁ አምላካችሁ አሁንም ያድናችኋል አምላካችሁ አሁንም ያስመልጣችኋል አምላካችሁ አሁንም ያከብራችኋል አምላካችሁ አሁንም ታምራት ያደርጋል በኔና በሞት መካከል ያላችሁ ሰዎች አምላካችሁ ጣልቃ ይገባል በኢየሱስም ጣልቃ ይገባል አምላካችሁ ያድናችኋል አምላካችሁ ያድናችኋል